30 ሰከንድ እንጸልይ ምናምን ተባብለን አንዴ እንጸልይ ምናምን ተባብለን ፎገር ነው ቀልድ ያለ አፌዝ ነው ይሄ በእውነት ጀመር ለምን ትላንትና ከአራት መቶ ሰው በላይ ከአስር ቀን በፊት ከአስራ አምስት ቀን አካባቢ 2000 ምናምን ሰው እና ይሄ ምን ችለው እኮ አይደለም አጋጥሞን አያውቅም። እንደዚህ አይነት ቁልቁለት ተለጠነን እና የእውነት በቃ ምን ልበት ጊዜ ነው ምንም ይህንን ለማለት ምንም እንደዚህ ለማለት የሚያግደኝ ነገር ምንም የለ። ከዚህ በላይ ያለው ነው ከዚህ በላይ የምንሆነው የለ። እና እባካችሁ በምሰሩበት ባላችሁበት በሙሉ ወያፍቱ ሰይ በቃ በአንደበት አልሸነገል ቀባሪ ነኝ። ያጣሁት ልጅ ያጣሁት ሚስት በምን ትክሰኝ? የነጠከኝ ወገን የቀማኝ አገር የት ቆሜ ነው ምን ይቅር? ያንተን ያሳየኝ የቄሳርነትን መጨረሻ ሆና አትቀር በደም እንዳሻ። መቼም አንዴ ፈጥሯል አጡ የሚያርጎ ለኛውምባ በሞታችን ጎልምስ በደማችን ጠንክር በስጋችን ስባ። መቼም አንዴ ነፍቶብናል አንተ ሞት ልባችን ላይ ሸካ ዘነው። እኔ የኔን ነገ አላውቅም አልሰራሁትም ያንተን ነገ ግንም ያውቃለሁ የዘራውን አይቻለሁ። ሁላችንም የልልን ይገባል የእውነት እኔ ይላል በቃ ትላንትና ከአራት መቶ ሰው በላይ ከአስር ቀን በፊት ከአስራ አምስት ቀን አካባቢ 2000 ምናምን ሰው እና ይሄ ምን ችለው እኮ አይደለም አጋጥሞን አያውቅም። እንደዚህ አይነት ቁልቁለት ተለጠነን እና የእውነት በቃ ምን ልበት ጊዜ ነው ምንም ይህንን ለማለት ምንም እንደዚህ ለማለት የሚያግደኝ ነገር ምንም የለ። ከዚህ በላይ ያለው ነው ከዚህ በላይ የምንሆነው የለ። እና እባካችሁ በምሰሩበት ባላችሁበት በሙሉ ወያፍቱ ሰይ በቃ በቃ ይሄ ነገር ያስፈልጋል። ያገባናል፣ ሌላው የሚያገባ ሌላ እኮ የሚያገባ ነው። አገር ማለት የጋራ ቤት ነው። የሆኑ ሰዎች የሚፈነጩባት አይደለችም። ታላቅም ወንድም
ቤቱ ሲረብሽ ታናሽ እኮ ነው ይላል ነው ይላል። እንደዚህ አይነት አረመኔ ቆሻሻ በፍጹም ኢትዮጵያ አጋጥሞት አያውቅም። አጋጥሞት አያውቅም። እንደዚህ አይነት አረመኔነት አጋጥሞት አያውቅም። ሰምተናል። ሁላችንም ይህን ልንል ይገባል። የእውነት እኔ ይላል እንግሊዝ የሚያሳየኝ ላግባራኪ የላከብኝ አመላክተኛ ላልኩት የእሱም ከማርያሙ የልጁን ይበልልኝ ባለቅኔ ጥሩልኝ። በአንድ እጁ ጸዳቂ በሌላ እጁ መንጣቂ ሰም ወርቁ ለፍቼ የቸገረ ያጸደቀለት የቀበረ ገሎ የሚቆነጅ አግምቶ የማይሸተው ምን ልበል ምን ይባል ምን ጉድ ነው። አይተኛም አያንቀላፋንም አምነን ተጋልመን ነበር። በስንት አመት አንዴ ነው እንቅልፎን የሚወስድ ጊዜ። ደሞስ ምን ያደርጋል በሌለበት ለአንተ አቡነ ዘበ ሰማያት ይበልል ባለቅኔ ጥሩ በአንደበት አልሸነገል ቀባሪ ነኝ። ያጣሁት ልጅ ያጣሁት ሚስት በምን ትክሰኝ። የነጠከኝ ወገን የቀማኝ ሀገር የት ቆሜ ነው ምን ይቅር። ያንተን ያሳየኝ ያንተን ያሳየኝ የቄሳርነትን መጨረሻ ሆነ አጥቀር በደም እንዳሻ። መቼም አንዴ ፈጥሯል አርጡም ያርጎለኛውም ባ በሞታችን ጎልምስ በደማችን ጠንክር በስጋችን ስባ። መቼም አንዴ ነፍቶብናል አንተ ሞት ልባችን ላይ ሸካ ዘነው። እኔ የኔን ነገ አላውቅም አልሰራሁትም። ያንተን ነገ ግን ያውቃል የዘራውን አይቻል። ለግብር ለግንባር ያልበቃ ሙሉ ድድ ህፃን ጮርቃ ፈገግታው ቁርስ ምሳ በክፉ በደጉ የማይነሳ እንዴት በሱ ላይ ካራም ይሰነዘር። ማለት ከብቶ ማንም ቢመር ይበልል ባለቀኔ ጥሩ እኔማ ምራፋለሁ እኔማ ምን እላለሁ የቀን ጨለማነትን በብርሃን እያየሁ እኔማ ተገፊ ነኝ ከቄዬ ከሀገሬ ከወንዜ ከአድባሬ ተገፍቼ ተነቅዬ ካደኩበት ተሰድጄ ጢሙም ካልኩበት ጎድዬ እንዳላመሰገንኩ በበላሁት ማዕድ ስሙን እንዳልባረኩ በጠጣሁት ውሃ እንዴት ሚስት ልጆቼን ነስቶ ያረገኛል ወና ያረገኛል ዳ። ይግናኝለት ይግናኝለት ለሱ በድንግ ወታች ላደረገኝ መች በደልኩት እሱንስ ሳታስ ባልቆም ባልቀድስ አምልኮ አልጎደልኩ ከመስለስ እግዚኦ ወያን ማረነ። በንሳ ከእግሩ ስር ተንበርክከን ተደፍተን ባፍጢም ሆነን ለምረት አልቅሰን ተላእሰን አብረን እያለን በጸሎት ቤት ተነስቶ ከአራሲ ስል አለማየት የት ሆነ አሳልፈ ባሰጠኝ መች ልጆቼን በቁሜ መንጋ ላጋ ከአራ ይዞ ወድቅ ነበር እናቲቱ ይጨቀኝ ነበር አለኝ። እኔ ሙሾች ወጥቼ በያሬድ ዜማ ይከተል መርጌታ ደብተራ ቄሱ ሌቱን ያቀረበው ጎረብ ተቁም በኔ ደረት ቆዳ ወጥሩና ለከበሮ አቀብሉት ሳሌ አሌሉያ አላልኩ አሌሉያ አላልኩ አሌሉያ እንዳትሉት ምን ባጠፉ ጨጥሎቼ ባጠፋም እኔው እንጂ አፈር ገፊ የበሬ ወዳጅ እንቧቤ ላሚቱን ዘማሪ ምን ባጠፋች እና እቺ ማራይ መንታ ሎሚ ተራ ተራ ልጆቼን አጣራ አደራ ወረወር። ያንተን ያሳየ ያንተን ያሳየን የቄሳርነትን መጨረሻ ሆነ አስቀር በደም እንዳሻ። መቼም አንዴ ፈጥሯል አጩሜ አርጎ ለኛውምባ በሞታችን ጎልምስ በደማችን ጠንክር በስጋችን ስባ። መቼም አንዴ ነፍቶብናል አንተን ልባችን ላይ ሸካ ዘንድ
የኔ ነገ እኔ አላውቅ አልሰራው ያንተ ነገ ግን እኔ አውቃለሁ የዘራው ነገር ብቻ